ሰላም ጤና ይስጥልኝ ውድ የሰዋሰው አካዳሚ ተማሪዎች ዛሬ እንግሊዘኛ ላይ በብዙ ተማሪዎች ዘንድ በጣም ከባድ ተደርጎ የሚታሰበውን ቴንስ ነው የምናየው እሱም ቦርዱ ላይ እንደምታዩት present perfect tense የምናየው የሚሆነው ለኢትዮጵያውያን እንግሊዘኛ ቋንቋ ተማሪዎች ብቻ ሳይሆን የትም ሀገር ላይ ያሉ እንግሊዘኛ የአፍ መፍቻ ቋንቋቸው ያልሆኑ ማንኛውም እንግሊዘኛን የሚማሩ ሰዎች ይሄንን ቴንስ በጣም ከባድ አድርገው ነው የሚያስቡት ማለት ነው ያም የሆነበት ምክንያት ምንድነው ቀጥታ ትርጉሙ በእነሱ ቋንቋ ላይ ስለማይገኝ ነው ብዙ ጊዜ የሚቸገሩት ማለት ነው ነገር ግን እንግሊዘኛ ላይ ከባድ የሚባል ትምህርት የለም ሶ ይሄንንም በደንብ አድርገን አቅልለን እናያለን በመሆኑም ይሄንን ቴንስ ከዚህ ትምህርት በኋላ ተረዳችሁ ማለት እንግሊዘኛ ላይ እንደምታውቁት ወደ 12 የሚደርሱ ቴንሶች አሉ ከነዛ ውስጥ ይሄ ነው ለተማሪዎች ከባድ የሚሆነው ለመረዳት የሚያስቸግሩ ይሄን ከተረዳችሁ ሌሎቹ ከዚህ በታች ናቸው ማለት ነው አይከብዱም ስለዚህ 12ቱንም ቴንሶች ለመረዳት ትልቅ ስቴፕ እንደሄዳችሁ ነው የሚቆጠረው ከትምህርታችን ጋር መልካም ቆይታ present perfect tense በጣም በርካታ ጥቅሞች አሉት ነገር ግን በዋናነት ይሄንን ቴንስ ለምንድን ነው የምንጠቀመው ካልን we use the present perfect tense to indicate ምን ለማመልከት ነው የምንጠቀምበት a link ግንኙነት between the present and the past በአሁንና በሐላፊ ጊዜ ውስጥ ያለ ግንኙነት አለ እሱን ለማሳየት ነው ስለዚህ ይቺ ዴፊኒሽን ብቻ እንደዚህ ብንተዋት ትንሽ ግልጽ ያልሆነ ነገር አለው አይደለም ኤግዛምፕል ላይ በደንብ እናየዋለን አንድ ድርጊት በሐላፊ ጊዜ ይፈጸማል ነገር ግን ከአሁን ጋር ግንኙነት አለው ይቺ ልብ በሉ present perfect tense ድርጊቱ ከአሁን ጋር ግንኙነት አለው ዋናው ነገር እሱ ነው ማለት ነው ይቺኛውን ኤግዛምፕል ብናይ I have bought a new phone I have bought a new phone ይሄ አረፍተ ነገር የተሰራው በምን ቴንስ ነው በpresent perfect tense ነው present perfect tense have ወይም has ይልና verb 3 bought verb 3 ነች subject have v3 በዚህ መልኩ ሲቀመጥ ያ ሴንቴንስ ኮንስትራክት የተደረገው using the present perfect tense እንደሆነ ልብ እንድትሉ ፈልጋለሁ so I have bought a new phone በምንል ጊዜ ምንድን እያልን ነው አዲስ ስልክ ገዝቻለሁ the action happened in the past ድርጊቱ የተካሄደው በሐላፊ ጊዜ ነው ስልክ የገዛሁት መቼ ነው ነገ አይደለም ሐላፊ ነው ስለዚህ ይሄ ድርጊት in the past ነው የተካሄደው ከአሁን ጋር ግን ግንኙነት አለው there is a link between the present and the past ብለናል ስልኩ በሐላፊ ጊዜ ቢገዛም ከአሁን ጋር ያለው ግንኙነት ምንድነው እኔ ለእናንተ ለምሳሌ እዚህ ጋር ቆሜ I have bought a new phone በእምላችሁ ጊዜ ምንድን እያልኳችሁ ነው አዲስ ስልክ ገዝቻለሁ ምናልባት ከትላንት ወዲያ ገዝቻለሁ in the past አሁን ላይ አዲስ ስልክ እንዳለኝ እንድታውቁልኝ ነው አይደለም አሁን ላይ አዲስ ስልክ ነው ያለኝ እሱ ነው አውቁልኝ ነው ድርጊቱ በሐላፊ ጊዜ ቢፈጸምም ከአሁን ጋር ግንኙነት አለው ማለት ነው ስለዚህ present perfect tense ነው ነገር ግን ከአሁን ጋር ግንኙነት እንዲኖረው ካልፈለጋችሁ የምትጠቀሙት simple past tense የምትባላለች እሷን ነው የምትጠቀሙት ነገር ግን ከአሁን ጋር ለማገናኘት ስንፈልግ እሱን እንጠቀማለን እንደምታዩት ከሆነ ድርጊቱ በሐላፊ ጊዜ ተካሂዷል ግን መቼ ነው ስልክ የገዛሁት ምንም የተጠቀሰ ነገር የለም ፕላስ ደግሞ አንጠቅስም the time of action እዩት የድርጊቱ time the time of action is before now ድርጊቱ በሐላፊ ጊዜ ስለሆነ ድርጊቱ የተካሄደው መቼ ነው before now ከአሁን በፊት ነው but not specified ነገር ግን specify አልተገለጸም ፕላስ ደግሞ we are not interested to know the time of action እኔ አሁን ለምሳሌ በዚህ ስናገር ስልኩን መቼ እንደገዛሁት ሳይሆን እንድታውቁልኝ የፈለኩት ሞር ስልኩ መገዛቱ ነው እንድታውቁልኝ የፈለኩት present perfect tense የምንጠቀመው ምንድነው አንድ ድርጊት በሐላፊ ጊዜ አድርጋችሁ ምንድነው ከአሁን ጋር ግንኙነት ሲኖር ድርጊቱ መቼ ተካሄደ የሚለውን አትናገሩ ለምሳሌ ምግብ እንብላ ብላችሁ ብትጠይቁኝ አይ በልቻለሁ ስላችሁ ይሄ ሐሳብ ምንድነው I have already eaten በመላችሁ ጊዜ ምን እያልኳችሁ ነው ምግቡን በሐላፊ ጊዜ ነው የበላሁት ግን መቼ አይታወቅም ዓላማው ምንድነው በአሁን ሰዓት ምግብ አያስፈልገኝም ነው ድርጊቱ in the past ተካሄደ በአሁን ሰዓት አያስፈልገኝም አያችሁ ግንኙነቱን በፓስትና በፕሬዘንት መካከል ለምሳሌ መሬቱ ረጥቧል እንበል ምን ሆኖ ነው ምናምን ስትሉኝ ዝናብ ዘንቧል እኮ ምናምን ስላችሁ that means ዝናቡ የዘነበው in the past ነው አሁን ላይ ያለ ደግሞ የሆነ ግንኙነት አለ ውጤት አለ እሱ ምንድነው present እንለዋለን ማለት ነው so simply በቀላል ሐሳብ present perfect tense ይሄ ነው ከዚህ በኋላ በደንብ የዘረዘርነው እንሄዳለን present perfect tense ዋነኛ ጥቅሙ ይሄ ሆኖ ሌሎች ጥቅሞችንም ይዞ ይመጣል so እንደምታዩት ከሆነ እዚህ ጋር I ብለን subject እናመጣለን አይደለም ከሳብጀክት በማስከተል ምንድነው የምናመጣው ካላችሁኝ ከሳብጀክት በማስከተል have ይመጣል ወይም has ይመጣል
either have or has ከሁለት አንዱ ይመጣል። then የማትቀረዋ ማነች? V3 so V3 ማወቅ አለባችሁ ማለት ነው። የእያንዳንዱ verb whether it is regular or irregular you got to know the V3 form ይችኛውን ማወቅ ግድ ይላችኋል ማለት ነው። have እና has ሁለት አማራጭ ለምን ተቀመጠ? hasን የምትጠቀሙት ለእነማን ነው? ለhe ለshe and it እነዚህ ሶስቱ ከመጡባችሁ he have አንልም አይደለ? he has she has it has then V3 ቀጥሎ ደግሞ የምትመጣ ይሆናል ማለት ነው። እንደ መንደርደሪያ ይሄ ለፕሬዘንት ፐርፌክት ቴንስ ጥሩ ሐሳብን ያነሳ ነው ብዬ አምናለሁ። then አሁን ደግሞ በደንብ እየዘረዘር ነው እንየው። የፕሬዘንት ፐርፌክት ቴንስን አራት ጥቅሞች ዛሬ በደንብ ዘርዝረን የምናየው የሚሆነው ቅድም መንደርደሪያ ላይ ያነሳናት ሐሳብ ነበረች አይደለም? እሷን አሁን ሰፋ አድርገን የቴንሱን የመጀመሪያ ጥቅም አድርገን የምናየው የሚሆነው በመሆኑም እዚህ ጋር በቀይ ያሰመርኩበት የዚህ ቴንስ ዋነኛ ጥቅም ነው ማለት ነው። so we use the present perfect tense to show an action ቴንሶች ድርጊትን ነው አይደለም የሚያሳዩት so what kind of action ስንል to show an action when the time is not important ስለዚህ ታይሙ ድርጊቱ ተፈጽሟል። ይሄ ልብ በሉ በደንብ a completed action in the past ነው። ድርጊቱ ተካሂዷል፣ ግን ድርጊቱ የተካሄደበትን ታይም መናገር አስፈላጊ የማይሆንበት በጣም በርካታ ጊዜ አለ። ስልኬ ጠፍቶብኛል ስል እኔ እንድታውቁልኝ የፈለኩት ስልኬ መጥፋቱ ነው። መቼ ምናምን የሚለውን መናገር ሳይሆን ስልኬ የለም ጠፍቷል። ስለዚህ the time is not important to tell እዚህ ጋር መናገር አስፈላጊ አይደለም ማለት ነው። እዚህ ጋር ያሉትን ኤግዛምፕል ሴንቴንሶች ማየት እንችላለን። the first one it says he has read the book ምን እያለኝ ነው? he has read the book ቅድም ምን ተባብለናል? present perfect tense ስትሰሩ he someone you she እነዚህ ምንድን ናቸው? subject ናቸው። ቀጥሎ ምን ይመጣል? has read sorry ቀይ ማርከር ልጠቀም so has read has V3 ቀጥሎስ እዚህ ጋርም has eaten has V3 have got have V3 ቅድም የተነጋገርነው has studied አሁንም has V3 hasን የምትጠቀሙት ለሂ ለሺ ለኢት someone ወይ he ወይ she ስለሚሆን hasን ነው የሚወስደው ማለት ነው። so ምን እያለ ነው እዚህ ጋር? he has read the book መጽሐፉን አንብቦታል። that means ድርጊቱ already completed ነው ተጠናቋል። ነገር ግን መቼ ነው ያነበበው? it's not important ለመናገር የፈለኩት ምንድነው? እሱ መጽሐፉን አንብቦታል ያውቀዋል። መቼ እንደሆነ አንዳንዴ አስፈላጊ የማይሆንበት ጊዜ ይኖራል። someone has eaten my food የኔ ምግብ የሆነ ሰው በልቶብኛል እያልኩኝ ነው። you see ምግቤ እንደተበላ ወቁልኝ ነው እንጂ መቼ ተበላ አይደለም። the time is not important ወይም አላውቀውም ወይም ደግሞ አስፈላጊ አይደለም ማለት ነው። ሞር ከታይሙ ይልቅ ጊዜው ድርጊቱ ከተካሄደበት ጊዜ የበለጠ እኛ በጣም ያንገበገበን ምንድነው? ድርጊቱ ሪዛልቱ ውጤቱ ነው። you have got means አግኝተሃል። you have got A+ in maths ስለዚህ ሂሳብ ትምህርት ላይ A+ አምጥተሃል። that means already አምጥቷል፣ ድርጊቱን ተካሂዷል። ነገር ግን መቼ ነው ያመጣው? it is not important to tell ለመናገር አስፈላጊ አይደለም። ዋናው ይሄ ልጅ ማወቅ ያለበት A+ ማምጣቱን ስለሆነ more the result is important than the time she has studied አጥንታለች እያለ ነው። she has studied Japanese Russian and English so እነዚህን ሶስት ቋንቋዎች Japanese Russian and English ሶስቱን ቋንቋዎች ይቺ ልጅ ተምራቸዋለች። መቼ? we don't know ወይም ደግሞ it is not important to tell ለመናገር አስፈላጊ አይደለም። እንዲታወቅ የፈለግነው ሪዛልት ሁሉንም ያቸው ከታይሙ ይልቅ ማን ይበልጣል? result is result ውጤት the result is more important than the time of the action ሁሉም ጋር ካያችሁ ማለት ነው። የመጽሐፍ ማንበቡ ሪዛልት ነው። ታይሙ አልተጠቀሰም፣ አያስፈልግም። someone has eaten my food ምግቤ ተበልቷል ውጤት ነው። it is more important than mentioning the time you have got A+ in maths ውጤት ነው አይደለ? መቼ? አልተጠቀሰም። it is not mentioned here she has studied Japanese Russian and English so ውጤቱ ምንድነው? ሶስቱን ቋንቋ ማጥናቷ ነው። መቼ? we don't know the time or it is not important to tell ስለዚህ ይሄን ትይዙልኛላችሁ። so የመጀመሪያው የፕሬዘንት ፐርፌክት ቴንስ ጥቅም ይሄ ነው። ይሄንን ሐሳብ ከተረዳችሁት ፕሬዘንት ፐርፌክት ቴንስ ከዛሬ የከበዳችሁ ዝም ብሎ ነው ማለት ነው። ይሄንን ሐሳብ የተረዳችሁ ተማሪዎች ይሄ ቴንስ ገብቷችኋል ማለት ነው። ኢቭን ከዚህ በኋላ ያሉትን ጥቅሞች ራሱ ባታያቸው
ይሄንን ቴንስ ብቻ ይሄንን ጥቅም ብቻ ማወቃችሁ ይሄንን ቴንስ እንዳወቃችሁ ያረጋግጥላችኋል ማለት ነው። ያልገባችሁ ነገር ካለ ግን ወደ ቀጣዩ ከማለፌም በፊት እናንተ ኮሜንት ሴክሽን ላይ አስቀምጡልኝ። በማየው ጊዜ ሪስፖንድ ማድረግላችሁ ነው የሚሆነው። አሁን ወደ ሁለተኛው ጥቅሙ ደግሞ የምናመራ ይሆናል። አብራችሁኑ ነው። አሁን የፕሬዘንት ፐርፌክት ቴንስን ሁለተኛ ጥቅም እናያለን። ቅድም የምታስታውሱ ከሆነ የተናገርነው ምንድነው? አንድ ድርጊት በኃላፊ ጊዜ ተካሂዷል፣ ነገር ግን ጊዜውን አንናገርም ወይም መናገሩ ደግሞ አስፈላጊ አይደለም። አሁንም ኦልሞስት ተመሳሳይ ነው። የቅድሙ ምንድነው? ድርጊቱ አንዴ ተካሂዷል። ይሄ ግን ምንድነው? ሪፒትድ አክሽን በኃላፊ ጊዜ ውስጥ ተደጋግሟል ከአንዴ በላይ። ሶ ሪፒትድ አክሽን ኢን አንስፔሲፋይድ ፔሪድ በኃላፊ ጊዜ ውስጥ አሁንም ጊዜው እንደ ቅድሙ አይጠቀስም። ልብ በሉ፣ ድርጊቱ ይደጋገም ግን መቼ አይታወቅም። ቢትዊን the past and the present ድርጊቱ ግን የተደጋገመው ምንድነው? ከአሁን በፊት ባለ ኃላፊ ጊዜ ውስጥ ነው ማለት ነው። ኤግዛምፕሎችን ማየት እንችላለን። እነዚህ በሙሉ ምንድናቸው? they are all present perfect tenses። ስለዚህ have visited ማሳያ ነች present perfect መሆኑን። have seen, has visited, have eaten እነዚህ በሙሉ ምንድናቸው? present perfect መሆኑን ያሳያሉ። have ወይም has then v3 we have visited Portugal ስለዚህ ፖርቹጋል የምትባለውን ሀገር ጎብኝተናታል። በቅድሙም ስንሄድ ያስኬዳል አይደለ? ፖርቹጋልም ጎብኝተናታል። ምንድነው? ድርጊቱ ተጠናቋል፣ ታይሙን ግን አልጠቀስንም። የአሁኑ ከቅድሙ ምንድነው የሚለየው? repeated action several times በጣም ብዙ ጊዜ ነው ፖርቹጋልን በተደጋጋሚ የጎበኘናት። ነገር ግን መቼ? ከአሁን በፊት። ይችኛው የምትባለች ጊዜን የምታሳየን adverb of time ነው የምንላት። they have seen that film they have seen that film ያንን ፊልም አይተውታል። ስንት ጊዜ? 6 times አያችሁ፣ እዚህ ጋር ደግሞ ስፔሲፊክ አደረግነው። ምን ያህል ጊዜ? 6 ጊዜ አይተውታል። she has visited them እነሱን ጎብኝታቸዋለች። how many times? frequently በጣም በተደጋጋሚ። frequently means በተደጋጋሚ። we have eaten ተመግበናል። we have eaten at that restaurant እዛ ሬስቶራንት ውስጥ እኮ several times በጣም በርካታ ጊዜ ተመግበናል። so ከቀደሙ ምንድነው የሚለየው? መጨረሻ ላይ የመጡት እነዚህ several times 6 times frequently several times የሚሉት ድርጊቱ repeated መሆኑን በኃላፊ ጊዜ መደጋገሙን። እነዚህ ባይኖሩ ከቅድሙ ጋር ተመሳሳይ ነው የሚሆነው። we have visited Portugal ስንል ፖርቹጋልን እኮ ጎብኝተናታል፣ አይተናታል። that means ጊዜው አልተጠቀሰም። more important የሆነው ሪዛልቱ ነው መደረጉ። ይሄ ልዩነቱ ምንድነው? እነዚህ ድርጊቶች በቃ repeated ሆነዋል፣ ተደጋግሟል። I think ግልጽ ነው ብዬ አስባለሁ። የቅድሙን ከተረዳችሁ ይሄን ለመረዳት አይከብዳችሁም። ኦኬ ተማሪዎች፣ አሁን ደግሞ ሶስተኛውን ጥቅም እናያለን። ይሄኛው በጣም አስፈላጊ ነው። ለምን? ብዙ ጊዜ እንጠቀምበታለን። የዚህ አይነት ኤክስፕሬሽኖችን ብዙ ጊዜ በተደጋጋሚ እንናገራለን። ስለዚህ በጣም ጠቃሚ ኤክስፕሬሽኖች ናቸው። ሁላችሁም ልትረዱት ይገባል። እዚህ ጋር የምናየው ምንድነው? an action completed ከቅድሙ ጋር ተመሳሳይ ነው። ልብ በሉ፣ ድርጊቱ ተጠናቋል። በቃ ድርጊቱ ተካሂዷል። ጊዜውን አንጠቅስም። ይችኛዋ እስካሁን ካየናቸው ምንድነው የምትለየው ካላችሁኝ፣ ድርጊቱ የተጠናቀቀው ምንድነው? in the very recent past አሁን ማለት very recent past ማለት ኃላፊ ሆና ግን በጣም ቅርብ የቀረበች ለአሁን። expressed by ብዙ ጊዜ ይሄንን ሐሳብ ስንናገር ምንን በመጠቀም ኤክስፕረስ እናደርገዋለን? the word just ይችኛዋን ቃል just የምትለዋል አሁን እንላለን አይደለ? አሁን እኮ እሷ መታ ነበር፣ አሁን እኮ እንደዚህ ሆኖ ነበር። just የምትለዋ ለዚህ ሰዓት ታስፈልገናለች። so an action completed in the very recent past often expressed by the word just ስለዚህ ይችን እየተጠቀምን ካያችሁ just ሁሉም ጋር አለችን ማለት ነው። እንደተለመደው have finished, have eaten, have seen, has arrived, have v3, has v3 አለን። መሀል ላይ ግን ማግመጣች just የምትለው አመጣች ማለት ነው። ስለዚህ have just finished. This is the present perfect tense. Have just eaten, have just seen, and then the final one have just arrived. ስለዚህ አሁን እንደዚህ ሆኗል እያልን ነው እዚህ ጋር። እሺ ልብ እንድትሉ የምፈልገው የመጀመሪያውን ስናያት I have just finished my work አሁን ስራዬን ጨረስኩ። ድርጊቱ ኮምፕሊት የሆነው መቼ ነው? the very recent past ውስጥ በጣም በቅርብ አሁን። I have just eaten አሁን በለው። ገብታችኋል? ድርጊቱ በጣም ቀርቧል። አሁን በለው I have just eaten just የምትለዋ ግን መሀል ላይ ታስፈልገናለች።
we have just seen her አሁን አየናት አሁን አይተናት ነበር እኮ እያለ ነው ድርጊቱ ታይቷል አይተናታል ተጠናቋል ግን ምንድነው in the very recent past በጣም በቅርብ ነው she has just arrived አሁን ደረሰች ድርጊቶቹ ሁሉም ተከናውነዋል ግን መቼ በጣም በቅርብ ማለት ነው ስለዚህ ይችኛዋ ደግሞ ሶስተኛው የፕሬዘንት ፐርፌክት ቴንስ ጥቅም ነች አሁንም ግልጽ ያልሆነ ነገር ካለ ኮሜንት ሴክሽን ላይ ጥያቄያችሁን አስቀምጡልኝ ወደ አራተኛውና ትንሽ እስካሁን ካየናቸው ለየት ወደሚለው ጥቅሙ ደግሞ የምናመራ ነው የሚሆነው ምናልባት አራተኛዋ ለእናንተ አዲስ ልትሆን ትችላለች አይሮን ነው እሷን እንያት አሁን የፕሬዘንት ፐርፌክት ቴንስ የመጨረሻ አራተኛ ጥቅም ብዬ ያስቀመጥኩትኝን የምናየው የሚሆነው ይሄ ምናልባት እስካሁን ካየነው ትንሽ ለየት ይላል ፕላስ ደግሞ ብዙ ጊዜ ለዚህ ሐሳቦች ላንጠቀምበት እንችላለን እስኪ ቦርዱ ላይ የተጻፉትን እያነበብን ለመሄድ እንሞክራለን ሶ ይሄ የፕሬዘንት ፐርፌክት ቴንስ የመጨረሻ ጥቅም ምንድነው an action that started in the past ድርጊቱን እያያችሁት ነው እንደቀድሞ በቃ በዛ ሰዓት ተጠናቋል ብለን ምንተው አይደለም an action that started in the past and continues in the present ድርጊቱ በኋላፊ ጊዜ ተጠናቆ እዛው ተተነው ምን መጣው አይደለም ይጀምራል አሁን ድረስ ይመጣል ለምሳሌ ይሄንን ትምህርት ቅድም ማስተማር ጀመርኩ አልጨረስኩትኝም አሁን ድረስ መጥቷል ዝናብ ቅድም መዝነብ ጀምሮ ነበር ለምሳሌ አሁን እየዘነበ ነው ብንል ይሄ የዚህ ሐሳብ ነው ማለት ነው the action started in the past and still it continues in the present አሁን ድረስ እየተካሄደ ነው ማለት ነው so ማየት እንችላለን እዚህ ጋር have lived have v3 haven't lived haven't have አድርጌያለሁ haven't አላደረኩም ተቃራኒ ለማድረግ ስንፈልግ ነው she has worked have played so they all are expressed using the present perfect tense ሁሉም በpresent perfect tense ነው የተሰሩት I have lived ኖሬያለሁ I have lived yet in Bristol since አሁን ኖሬያለሁ ስንል መኖር የጀመርኩትኝ the action started in the past አሁንም ድረስ ግን ብሪስቶል ውስጥ እየኖርኩ ነው ለማለት ነው ይሄ ሴንቴንስ I have lived in Bristol ከመቼ ጀምሮ since 1984 where is Bristol ምናልባት እንግሊዝ ፕሪሚየር ሊግ ኳስ የምታዩ ተመልካቾች ካላችሁ ብሪስቶል የት ነች በደንብ እናውቃታለን እንደምታውቁት የእንግሊዝ ፕሪሚየር ሊግን በምናይ ጊዜ በኳስ የተነሳ የእንግሊዝ እያንዳንዱ ከተሞች በደንብ ነው ጠንቀን እናባ ሰው ብሪስቶል የምትገኘው እዛ ነው ማለት ነው ምክንያቱም ብሪስቶል ሲቲ የሚባል ካልተሳሳትኩኝ የእንግሊዝ ክለብ አለ so I have lived in Addis Ababa I have lived in Adama I have lived እያላችሁ እንደዚህ ታደርጉ since 1984 so starting from this time አሁን ድረስ እየኖርኩኝ ነው the action started in the past but it continues in the present አሁንም ይቀጥላል they haven't አድርገዋል አይደለም they haven't lived አልኖሩም ነው ይሄ ተቃራኒ ነው እዚህ ጋር ያነሳነው ሐሳብ ተቃራኒ ነው they haven't lived here እዚህ እኮ አልኖሩም ለምን ያህል ጊዜ for years ለአመታት for years ለአመታት እያለ ነው ማለት ነው what else she has worked in the bank for 5 years ባንክ ውስጥ ሰርታለች for how many years 5 years ማለት ነው ሌላ የመጨረሻውን ሴንቴንስ ብናይ I have played piano since I was a child so ህፃን ከነበርኩበት ጊዜ አንስቶ አሁን ድረስ ፒያኖ እጫወታለሁ አያችሁ ድርጊቱ ድሮ ተጀመረ አሁን ድረስ ብዙ ጊዜ ይሄንን ሐሳብ የምትጠቀሙት ከነዚህ ቨርቦች ጋር ነው እሺ live አያችሁ እዚህ ጋርም live ሌላስ work ከነዚህ ጋር በተለይ ከሁለቱ ጋር በጣም ትጠቀሙበታላችሁ ማለት ነው so present perfect tense በአራት ጥቅሞች ከፍለን በደንብ ተንተነን አይተናል ይቺ የመጨረሻዋ ግን ከpresent perfect አልፋ present perfect continuous የሚባል ሐሳብ ነች እሺ ስለዚህ የመጨረሻዋን ሐሳብ ይዛችሁ ከፈለጋችሁ present perfect continuous የሚባል ቴንስን ደግሞ ማንበብ ማጥናት ትችላላችሁ ማለት ነው ስለዚህ እስካሁን ያየናትን ጠቅለል አድርጌ እዚህ ጋር ላስቀምጣላችሁ ሁሉም ነገር አይምራችሁ ውስጥ እንዲቀር ጠቅለል አድርጌ ላስቀምጥላችሁ እሺ ተማሪዎች ዛሬ ስለ present perfect tense በደንብ አይተናል መጀመሪያ ላይ እንግዲህ በጣም ከባድ ቴንስ እንደነበር አብዛኞቻችሁ ደግሞ የሚያስቸግራችሁ ቴንስ እንደነበረ ሜንሽን አድርጌያለሁ I hope አሁን ብዙ ነገሮች ግልጽ ሆነውላችኋል ብዬ አስባለሁ so present perfect tense ዋነኛ ጥቅሙ
በጣም በርካታ ጥቅሞች እንዳሉት አይተናል። ዋነኛ ጥቅሙ ምንድነው? a past completed action እዚህ ጋር ምን ይላል? በኃላፊ ጊዜ ውስጥ የተጠናቀቀ ድርጊት a past completed action in unspecified time. in unspecified time. unspecified means specific ያልሆነ ጊዜው ያልተገለጸ ማለት ነው። እሺ ጊዜው አይገለጽም። sorry እዚች ጋር question mark አድርጌያለሁ መሆን የለበትም full stop ነው። I have bought a car ስለዚህ በምን አይነት መልኩ ነው ይሄ ሴንቴንስ የሰራ ነው? ሳብጀክት ታመጣላችሁ ሁሌ ስትሰሩ ማለት ነው። ሳብጀክት እነማን ናቸው? I, we, you, he, she, it, they እነዚህን እያመጣችሁ ነው የምትሰሩት። ካስፈለገ እዚህ ጋር ልጻፍላችሁ። I, we, you, he አራት ፕሮናውኖች ናቸው። ሌሎቹንም ለመጥቀስ she, they እና it እነዚህ ያሉ ነው አይደለም? እነሱ በዚህ ሳብጀክት ቦታ ይገባሉ። ከሳብጀክቱ በማስከተል have ይመጣል። have ወይም has then ከዛ በማስከተል v3 ነው የምናመጣው። v3 ይሄ እንዳትረሱ ማለት ነው። hasን የምትጠቀሙት ለመቼ ነው? he, she, it ለነዚህ ለሶስቱ ነው። then ከዛም ማስከተል I haven't ሲሆን ተቃራኒ ነው። I have bought a car መኪና ገዝቻለሁ። I haven't bought a car መኪና አልገዛውም። ሳብጀክት ታደርጉና have እና hasን haven't have not ማለት ነው። haven't ወይም hasn't then you bring v3 እንደዚህ ያደርጋችሁ መስራት ትችላላችሁ ማለት ነው። በዚህ ሰዓት እንደዚህ አላደረኩም፣ እንደዚህ እሷ አላደረገችም የሚል አይነት ትርጉም ይዞ ይመጣል። የመጨረሻው ደግሞ ጥያቄ ለመጠየቅ ብትፈልጉ ምንድነው የምታደርጉት መሰላችሁ? haveን እና hasን ከሳብጀክት ፊት ለፊት have ወይም has subject v3 then question mark. have you bought a car? have you bought a car? መኪና ገዝተሃል። has she bought a car? እሷ መኪና ገዝታለች። ወይ have ወይ has ሳብጀክታችሁ he, she, it ከሆነ you pick has he bought a car? እሱ መኪና ገዝቷል እያልን ነው ማለት ነው። ይሄንን ካደረጋችሁ የመጀመሪያው ነገር የቴንሱን ጥቅም ማወቅ ነግሬያችኋለሁ። present perfect tense ምንድነው ጥቅሙ? we use these tense to show a past completed action in the past in unspecified time። ይሄን ወቁ። then ሴንቴንሳችሁን ስትሰሩ ደግሞ subject have v3 subject has v3 እና ደግሞ ኔጌቲቭውንም ጥያቄውንም ይሄን እንደማወቁ። አሁን ከናንተ ምንድነው የሚጠበቀው? ሶስት በpresent perfect tense የተሰሩ አረፍተ ነገሮችን ኮሜንት ሴክሽን ላይ ታስቀምጣላችሁ። እስካሁን በተማርነው መሰረት ደስ ያላችሁን ሐሳብ በpresent perfect tense ኮሜንት ሴክሽን ላይ ታስቀምጣላችሁ። ስለዚህ የመጀመሪያው ነገር ቼክ ማድርገው የሰራችሁ ሴንቴንስ present perfect tense ነው ወይስ አይደለም ወይስ ተሳስታችኋል የሚለውን አርማለሁ። እሱን ካየው በኋላ ደግሞ ያነሳችሁት ሐሳብ በዚህ ቴንስ በpresent perfect tense መነሳት የነበረበትን ነው ወይስ ሌላ ቴንስ መጠቀም ያለባችሁን እዚህ ጋር ያመጣችሁት የሚለውንም የምነግራችሁ ነው የሚሆነው። ስለዚህ ፕራክቲስ አድርጉት፣ ከመጻፍ አልፎ ተናገሩበት። ስለዚህ ከዛ በኋላ ብዙ ነገሮችን ማስተር እያደረጋችሁ ትሄዳላችሁ ማለት ነው። ይሄ ቴንስ ከገባችሁ ቀደም ብዬ እንዳልኩትኝ ሌሎቹን 12ቱን ቴንሶች ለመረዳት ምንም የሚከብዳችሁ ነገር የለም። ቴንስን ደግሞ ጠንቃችሁ ካወቃችሁ እንግሊዘኛ እንዳወቃችሁ ነው የሚቆጠረው ማለት ነው። መልካም ቆይታ ነበረን ብዬ አስባለሁ። የዚህን ትምህርት ኖት ደግሞ ቴሌግራም ቻናላችን ላይ እንደተለመደው እንለቃለን። ስለዚህ ቴሌግራም ቻናላችን ሊንክ ዲስክሪፕሽን ላይ ታገኛላችሁ። ስለዚህ ኖቱን ቴሌግራም ቻናላችን ላይ በመግባት ዳውንሎድ ብላችሁ ስልካችሁ ላይ በማንበብ ሞር አንደርስታንዲንግ እንዲኖራችሁ ማድረግ ትችላላችሁ። በቀጣይ በሌላ ትምህርት እንገናኛለን። መልካም ጊዜ